ከዚህ እንዲወጣ? አዎ። እሺ። አንቺ አክሽን አለም አንተ ስላልክ ባንተ መመረው ነው ያንተሻግት አይደለምሽ? ከር ባይናችን ደግሞ ትንንሽ ክፍተት ነው እንዴ? እሱ ይታየው። እሺ ካረክ እዚህ ጋር ነው። እሱ እዚህ ጋር ነው። እዚህ ጋር አርግ። እሺ ያን ነው ዘው። አሁን እሱ ወደዚህ ሲርቁ ይታያል። አዩ እዚህ ክፍተት ይታያል። ብቻ ከረባ ማሰጥ ይችላል። እኔ ቻልኩ። በዚህ ክፍተት ይታያል። እዚህ ክፍተት በቃ እንደዚህ ነው። ተራሷል። በዚህ ክፍተት በጣም ቀላል ነው። በጣም ሶልዬ ናይ አንዴ ኢሜጅ ነው። በጣም ትንሽ ታት እንልደው እሺ ሳና ነገት ነቃለ። አክሽን ያስ እንደዚህ ነው ያለው። ምን ነው እንደዚህ ነው ብላ ታለቀ። እናቴ አንድ ላይ መብላት በረከት ነው ብላለች። ደግሞ አክሽን እንደዚህ እኔ እንደዚህ መብላት አላውቅም። እናቴ አንድ ላይ መብላት በረከት ነው ትለኛለች። ሻምጥ ይቅርታ
ሲን 58 ሾት 1 ቴክ 1 አ አ ወይ ካት ሲን 58 አይደል